ሰላም ይዛላችሁ የተወደዳችሁ ተመልካቾቻችን የጂኤምኤም ቲቪ ነው መንፈሳዊ ክንውኖችና አገራዊ ጉዳዮችን ወደ እናንተ እናደርስበት የመረጃ ሰዓታችን ላይ እንገኛለን ከመረጃዎቹ ጋር ቢኒያም ስፋ አብራችሁ ቆይታ አደርጋለሁ አብራችሁን ቆዩ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል 13ኛ ቅርንጫፉን በደቡብ ምዕራብ ክልል ጌሻና ገታዋ ወረዳ ከፍቷል በለቱም ለካውንስሉ አባል ቤተ እምነቶች ህብረቶች ለመሪዎችና አገልጋዮች በካውንስሉ መቋቋሚያ አዋጅ ላይ የግንዛቤ ማስጨበጫ ፕሮግራም ተካሂዷል እንዲሁም የቅርንጫፉ ቢሮውን የሚመሩ ኮሚቴዎች ተመርጠዋል በተያያዘ ካውንስሉ 14ኛ ቅርንጫፍ ቢሮውን በሸኖ መስርቷል በለቱም ለካውንስሉ አባል ቤተ እምነቶች ህብረቶች መሪዎችና አገልጋዮች በካውንስሉ መቋቋሚያ አዋጅ አሰራርና ደንብ ላይ ግንዛቤ ማስጨበጫ ፕሮግራም ተካሂዷል የቅርንጫፍ ቢሮ መሪዎች መርጧል መረጃውን ከካውንስሉ ማብራሪያ ተስር ገጽ አገኘ ነው የመሰረተ ክርስቶስ ቤተክርስቲያን የምስራቅ አዲስ አበባ አጥቢያ ከመጋቢት 27 ቀን 2014 ዓ.ም ተመረጀ ጀምሮ ከተለያዩ የሀገሪቱ ክፍሎች ተወጣጡ ሲሰለጥኑ የነበሩ 35 የወንጌል ሚስዮናውያንን ሚያዝያ 2 ቀን 2014 ዓ.ም ተመረጀ አስመርቃ አስመርታለች። ይህም የአጀንዳ 28 ዝባር 19 ወይም ወንጌል አጀንዳችን ነው የሚለውን የቤተክርስቲያኒቱን ዋነኛ መርህ በተግባር የታየበት በመሆኑ ሌሎችም አጥቢያዎች ከዚህ ተመክሮ እንደሚወስዱ ይተበቃል ስትል ቤተክርስቲያኒቱ በማህበራዊ ትስስር ገጿ አስተላልፋለች። ተሀድሶ ዓለም አቀፋዊ አብያተ ክርስቲያናትና ኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል በመካከላቸው ተፈጥሮ ስለነበረው አለመግባባት እንዲሁም የቤተል ቤተ ክርስቲያን ላይ ካውንስሉ መገለል አድርሶብኛል ስትል ሚያዝያ 4 ቀን 2014 ዓ.ም ተመረጠ በፍሬንድሺፕ ሆቴል መግለጫ ሰጥቷል ባልደረባችን አና ከስፍራውና ተከታትለዋለች እንደሚከተለው ይቀርባል። ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን ዛሬ እንግዲህ የምንገኘው በፍሬንድሺፕ ሆቴል ነው የተሀድሶ ዓለም አቀፍ አብያተ ክርስቲያናት ህብረት ከኢትዮጵያ ወንጌል አማኞች አብያተ ክርስቲያን ጋር ተፈጥሮ ስለነበረው አለመግባባት ዛሬ መግለጫ ይሰጣል ማለት ነው። ጂኤምኤም ቴሌቪዥንም በስፍራው ተገኝቶ መረጃውን ወደ እናንተ ያደርስላችኋል ተከታትለን እንመለስ። ይሄ ተሀድሶ ዓለም አቀፍ አብያተ ክርስቲያን ህብረት ከ ኢትዮጵያ ወንጌል አማኞች ካውንስል ጋር በነበረው የአብሮ ጉዞ ወይም ያለ መግባባቶች ነበሩ በዚያ ዙሪያ መግለጫ ለመስጠት ነው የተገኘነው። ከ400 በላይ የወንጌል አማኞች አብያተ ክርስቲያናት መሪዎችን ባነጋገሩበት ወቅት ለተሰባሳቢው እድል በተሰጠበት ወቅት የመጀመሪያውን የመናገር እድል በማግኘት ታሪካዊ ንግግር ያደረጉትና አያይዞም የወንጌል አማኞች አብያተ ክርስቲያናት በአንድነት እንዲያደራጁ ጥያቄ ያቀረቡት የህብረታችን ፕሬዝዳንት የሆኑ ቄስ ግርማ ዘውዴ ነበሩ። በዚህ ንግግር ላይ በመመስረት ጠቅላይ ሚኒስትሩ የምክር ሐሳብ አቅራቢ ግዛዊ ኮሚቴ እንዲቋቋም አድርገው ኮሚቴው ወደ ሥራው እንዲገባ መደረጉ በእለቱ ከተቀረጸው የቪዲዮ መልእክት ከተዘገቡት ዜናዎች መረዳት ይቻላል። ጉበኛ ለትውልድ ዓለም አቀፍ አገልግሎት ለ3ኛ ዙር ተማሪዎችን አስመረቀ። በቃሉ የታጠቁና የታነጹ ለማስተማርና ሌሎችን ለማነሳሳት የበቁ ጉበኛ ለማፍራት ለተከታታይ 3 ወር ከተለያዩ አብያተ ክርስቲያናት የመጡ የጸሎት አገልጋዮችን ሲያስተምር ቆይቷል። በወቅቱም በስፋት ሲዳሰሱ የነበሩ ትምህርቶች የጸሎት ፍቺ፣ ውጤታማ ጸሎት፣ መንፈሳዊ ውጊያ፣ ጉበኛና የጉበኛ ባህሪያት፣ ኑዛዜ ጸሎት፣ የምልጃና ምልጃ የሚሉ ትምህርቶች ተሰጥተዋል። በመሆኑም አገልግሎቱ በቀበና መሰረተ ክርስቶስ ቤተክርስቲያን ፓስተሮች፣ ወንጌላውያን፣ የጸሎት አገልጋዮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ተማሪዎችን አስመርቋል። ተመልካቾቻችን እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ወደ አገራዊ ክንውኖች እናልፋለን አብራችሁን ቆዩ። አጠቃላይ የኢትዮጵያ የጤና ወጪ 127.5 ቢሊዮን ብር መድረሱን ጤና ሚኒስቴር አስታወቀ። ሚኒስቴሩ ይህን የገለጸው የ8ኛው ዙር የኢትዮጵያ የጤና ወጪ ጥናት ውጤት በአዲስ አበባ ይፋ ባደረገበት ወቅት ነው። በ2009 በጀት ዓመት የኢትዮጵያ የጤና ወጪ 72.1 ቢሊዮን ብር የነበረ ሲሆን ባለፉት 3 ተከታታይ ዓመታት እድገት በማሳየት ወደ 127.5 ቢሊዮን ብር ደርሷል ነው የተባለው። በ8ኛው ዙር የጤና ወጪ ጥናት ውጤት መሰረት የሀገሪቱ የጤና ወጪ በነፍስ ወከፍ ደረጃ ከነበረው 33.21 የአሜሪካ ዶላር ወደ 36.30 የአሜሪካ ዶላር ማደጉ ነው የተመለከተው። ይህን የነፍስ ወከፍ የጤና ወጪ በዓለም የጤና ደረጃ ከተቀመጠው አንጻር ሲታይ በጣም ዝቅተኛ ነው የተባለው። በተመሳሳይ የእድገት ደረጃ ላይ ካሉ ሀገራት አንጻር ሲታይም በ43 የአሜሪካ ዶላር ዝቅ እንደሚል ነው የተገለጸው። መረጃውን ከኤፍቢሲ ያገኘ ነው።
ታላቁ የኢትዮጵያ ዳሴ ግድብ የመስረድ ድንጋይ ተጣለበትን 11ኛ አመት ምክንያት በማድረግ በእስራኤል በአምስት የተለያዩ ከተሞች የድጋፍ ማሰባሰቢያና ግንዛቤ መፍጠሪያ መርሃ ግብሮች በኤምባሲ አስተባባሪነት ተካሄደ። አምባሳደር ተአለሙ ባስተላለፉት መልእክት በእስራኤል የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን የግድቡ ግንባታ ከተጀመረ እስካሁን ድረስ ከ1 ሚሊዮን የአሜሪካ ዶላር በላይ በቦንድ ግዢና በስጦታ ድጋፍ አድርገዋል። ለተደረገው ድጋፍ አመስግነው ወደፊትም ግድቡ እስኪጠናቀቅ ድረስ ድጋፋቸውን አጠናክረው እንደሚቀጥሉ ጥሪ አቅርበዋል። በአጠቃላይ ለታላቁ የኢትዮጵያ ዳሴ ግድብ ግንባታ በቦንድ ግዢና በስጦታ ከ11000 የአሜሪካ ዶላር በላይ ገቢ ከመደረጉ ባሻገር ግንዛቤ መፍጠር ተችሏል። በየከተሞቹ በነበሩት ዝግጅቶች አስተባባሪ አካላት መርሃ ግብሩ እንዲሳካ አስተዋጽኦ አበርክተዋል። መረጃውን ከኢትዮጵያ ፕሬስ ድርጅት አገኘ ነው። በመጨረሻም የኢትዮጵያ ሲቪል አቪዬሽን ባለስልጣን በቦይንግ 737 ማክስ አውሮፕላኖች በኢትዮጵያ አየር ክልል እንዳይበሩ ጥሎት የነበረውን እገዳ ማንሳቱን አስታወቀ። ሲቪል አቪዬሽኑ ባወጣው መግለጫ ከ3 አመት በፊት በደረሰው የኢትዮጵያ አየር መንገድ አደጋ ምክንያት ለረጅም ጊዜ እገዳ ተጥሎባቸው የቆዩ ቦይንግ ሰራሹ 737 ማክስ አውሮፕላኖች ከሚያዝያ 3 ቀን 2014 ዓ.ም ጀምሮ በኢትዮጵያ አየር ክልል መብረር ይችላሉ ብሏል። ሲቪል አቪዬሽኑ ይህንን ይበል እንጂ ከብራት በፊት የኢትዮጵያ አየር መንገድ አግዶት የነበረውን ቦይንግ 737 ማክስ 8 አውሮፕላን ወደ አገልግሎት መመለሱን አስተዋቆ እንደነበር ከቢቢሲ ያገኘነው መረጃ ያመለክታል። ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ሱፋ አዘጋጅቼ ወደናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት ትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻችን እኛ ማግኘት ምችሉ መሆኑን ገልጽላችኋለን። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ።